ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ ደግሞ ይዤላችሁ የቀረብኩትን የውጭ ወርቆች ዋጋቸው ምን ይመስላልና የውጭ ወርቆች ጥራታቸው እንዴት ነው? ከሀገር ውስጥ በምን ይለያሉ? በሚለው ይሆናል እንትን የምንለው አሁን ማሳያችሁ እንግዲህ የውጭ ወርቆችን ይሆናል ጥራታቸውን እንዲሁም ደግሞ ዋጋቸውን ምን አይነት ወርቆች ናቸው የሚለውን በቀጭን በወፍራም በሁሉም አይነቶች ነው ያሉት እነሱን እንዲሁም የቃል ኪዳን ቀለበቶች የጋብቻ ቀለበቶች እንዲሁም ደግሞ ሌላ ሌላ ብዙ አይነቶችም አሉ። እነሱን እናሳያችኋለን የምትፈልጉትንና የምትወዱትን የምትመርጡ ይሆናል እናንተ ማለት ነው። አሁን ቀረጻው ላይ እናስገባላችኋለን የወርቆቹን አይነቶች። ሁላችሁ እዚህ ደግሞ የሚገኙት አሁን እነዚህ የሙሽራ የሰርግ ቀለበቶች ናቸው። ቃል ኪዳኖች ግራማቸውም ከበድ ያለ ግራማቸውም ቀነስ ያለ እንደየፍላጎታችሁ ይገኛሉ ማለት ነው። በነገራችን ላይ እነዚህ ወርቆች ቆንጆ ወርቆች ናቸው። የዱባይ 21 ካረንት ወርቆች ናቸው ማለት ነው። የዱባይ ወርቆች ናቸው። ጥራታቸውም ቆንጆ ነው። የቆየ የተጠቀማችሁ ስትሄድ የመልቀቅ ነገር የለም። ብዙ ብልሽቶችን አያጋጥሙ ማለት ነው። እያረጋቻችሁ በሄዳችሁ ሰዓት እንደነበረውና እንደገዛችሁት ነው የምታገኙአቸው። ስለዚህ ያው እነዚህን ቀለበቶች በእናንተ ምርጫ ይሆናል ምረጡ። ኪዳን ቀለበቶች ደግሞ እነዚያው በአገራችንም ይገኛሉ፣ ግን ያው የጥራታቸው ሁኔታ ነው ትንሽ እንጂ አገራችንም ላይ ብዙ አይነት አሉ። እነዚያው ለሰርግ ለምትፈልጉ ለሙሽሮች ማለት ነው። ብዙ አሪፍ ቆንጆ ቃል ኪዳኖች ናቸው፣ አዲስ ሞዴሎች ናቸው። እናንተ ደግሞ ምረጡ፣ እኛ ያው እያሳየናችሁ ይሆናል ማለት ነው። ደግሞ የአንገቶች ናቸው። ወፋፍራም ቆንጆ አዲስ ሞዴሎች ናቸው። ሞዴላቸው በጣም እንደምታዩት በጣም የሚያማምር አሪፍ ሞዴል ነው። እሱንም እናንተ ምረጡ። እንግዲህ ያውኛ እያሳየናችሁ ነው ያለ ነው። በጣም የሚያማምሩ ሞዴል አሪፍ ወርቆች ናቸው። በነገራችን ላይ ጥራታቸው ተወዳዳሪ የለውም። በጣም ቆንጆ ወርቆች ናቸው። የዱባይ ወርቆችን እኞቻችን ወርቅ ተጠቃሚዎች ያው የዱባይ ወርቅ እናቃለን። በጣም አሪፍ ወርቆች ናቸው። ግራማቸው ምናምን እናሳውቃቸዋለን። 21 ካረንት ናቸው። ከዛም በላይ ለምትፈልጉ እናቀርባለን ማለት ነው። ወርቆቹን እናንተ እዩ። የተለያዩ አይነት ያንገቶች ናቸው። በወፍራም በቀጭን መካከለኛ። ይሄኛው ደግሞ የእጅ ናቸው። አሁን አብዛኞቻችን ያው በእኛ ሀገር አልተለመደም፣ ግን አሁን ሙሽሮች ለምትሆኑ ለሰርጋችሁ ጊዜ በብዛት እንደዚህ
አይነቶችን ነው ማለት ነው የምን የምትጠቀሙ ከፈለጋችሁ ይሄኛው በጣም ያምራል ቆንጆ ነው ይሄኛው ዋጋው ስንት ነው ለምትሉ ኮሜንት ላይ ጠይቁን ሁሉንም እናሳውቃችኋለን ያው እንግዲህ ይሄንን ይመስላል በጣም ነው የሚያምረው ቆንጆ ነው ይሄ ባለ 3 ነው ባለ 3 ቀለበት ማለት ነው ባለ 2 ለምትፈልጉ ደግሞ እዚህ ጋር ባለ 2 ቀለበቶች አሉ ይኸውላችሁ ይሄኛው ባለ 2 ቀለበት ነው ባለ 2 ቀለበቶች ናቸው ይሄንንም ለምትፈልጉ ይሄ አለ እንደገና ደግሞ እዚህ ጋር የተለያየ አይነት ዲዛይን አላቸው በእነሱ መምረጥ ትችላላችሁ ማለት ነው ባለ 1 ምትፈልጉ ባለ 1 ቀለበት አለ እነዚህ ደግሞ ቀጫጭን ያንገቶች ናቸው ዴሊ ለማድረግ የምትፈልጉ አሁን እነዚህ ፕሮግራም ሲኖረን የሆነ ቦታ ምን እንደበስ ሲኖር ነው ለማድረግ የሚመቹን ቀስካውን ድረስ ያሳየናችሁ ፋርታሞች ናቸው እነዚህ ደግሞ ቀጫጭን ቤታችን አሁን ስንተኛ ማውለቅ የማይኖርብን በፈለግነው ሰዓት 24 ሰዓት አንገታችን ላይ መቆየት የሚችሉ ቀጫጭን anywhere ማይተን ቦታ አርገናቸው መሆን ተከታታዮች እንግዲህ ስካውን ያቀርብኩላችሁ ይሄንን ይመስላል ያንገት ወርቆች ያቀለበቶች እንዲሁም ሌላም ሌላም ለምትፈልጉ ቆንጆ ቆንጆ ወርቆችን እናቀርብላችኋለን ማለት ነው እና ይመስላል ውድ የዩቲዩብ ተከታታዮች ከዚህ በኋላ ደግሞ እስኪ ስለዚህ ነገር እንፈልጋለን አቅርቢልን ይሄኛው ነገር ዋጋው ስንት ነው በውጪ ከኢትዮጵያ ውጪ እዛ ኢትዮጵያ ላይ የማይኖሩ ነገሮች እዚህ ያሉ የተሻለ ነገር እዚህ የተሻለ ዋጋ የሚገኙና የተሻለ ጥራት ያላቸው ነገሮች ከፈለጋችሁ ኮሜንት ላይ አስቀምጡልኝ ይሄን ነገር እንፈልጋለን እስኪ እዚህ ዋጋ ብላችሁ የምትፈልጉት ነገር ማንኛውም ነገር ሊሆን ይችላል ኮሜንት ላይ ታውልኝ እኔ የዛን ነገር ዋጋ አቀርብላችኋለሁ ማለት ነው እኔ መስላል ያልኳችሁ ነገር አመሰግናለሁ ኮሜንት ላይክ ሰብስክራይብ ማድረግ እንዳትረሱ የዓለም ዩቲዩብ ቤተሰቦች ለመሆን ሰብስክራይብ ማድረግ ይጣበቀባችኋል ማለት ነው አመሰግናለሁ ወዳጆቻለሁ ባይ ባይ